ሰላም እንደምናላችሁ የማለዳ ሚዲያ ቤተሰቦቻችን፣ ሁላችሁም በያላችሁበት ሰላም ከእናንተ ጋር ይሆን። የተለያዩ ሰበር መረጃዎች እንዲሁም አዝናኝና ቁም ነገርን ያዘሉ ቪዲዮዎች እንድታገኙ ማለዳ ሚዲያ የዩቲዩብ ቻናል ሰብስክራይብ ስላደረጋችሁን እናመሰግናለን። ሰብስክራይብ አድርጋችሁ የደወል ምልክቷን ክሊክ አድርጓት፣ ምክንያቱም ቪዲዮዎቹ ወደ እንደተጫኑ እናንተ ጋር ምልክት ያሳያችኋል። ለዛሬ አንድ ሰበር መረጃ ይዘንላችሁ ቀርበናል። ሁለት የቴሌቪዥን ጣቢያዎች የተሳሳተ ማስታወቂያ በማሰራጨት በሚል ከ22 ሚሊዮን ብር በላይ እንዲከፍሉ ተፈርዶባቸዋል። የማስታወቂያና የብሮድካስት ሕጉን በመተላለፍ ሸማቹ እንዲታልል አድርገዋል በሚል ነው 22 ሚሊዮን ብር እንዲከፍሉ የተፈረደባቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ኢቢኤስ ናቸው 22 ሚሊዮን ብሩን እንዲከፍሉም የተፈረደባቸው። የሲኖትራክ መኪና በግማሽ የቅድሚያ ክፍያ ከውጭ አስመጣላችኋለሁ በሚል በሚሊዮን የሚቆጠር ብር ሰብስቦ ተሰውሯል የተባለው ዙና ትሬዲንግ ባለፈው ሐምሌ ወር ላይ ያለ አግባብ የሰበሰበውን 58 ሚሊዮን ብር ለ98 ተከሳሾች ይቅርታ 58 ሚሊዮን ብር ለ98 ከሳሾች እንዲመልስ እንደተወሰነበት በፍርድ ቤት መወሰኑ ይታወቃል። በጉዳዩ ሁለተኛ ተከሳሽ የሆኑት ኢቢኤስ እና ኢቢሲ በሐሰተኛ ማስታወቂያ በማሰራጨታቸው ኃላፊ ተደርገው የፌዴራሉ ከፍተኛ ፍርድ ቤት 6ኛ ፍትሐ ብሔር ችሎት ከትላንት በስቲያ ነው ባስቻለው ችሎት ከ58 ሚሊዮን ብሩ 1/4ኛውንና የተለያዩ ወጪና ማካካሻዎችን ጨምሮ ወይንም ከ22 ሚሊዮን ብር በላይ በድምሩ እንዲከፍሉ ተወስኖባቸዋል። በጊዜው በቴሌቪዥን ጣቢያዎች የተሰራጨው የዙና ትሬዲንግ ማስታወቂያ ከውጭ አስመጣቸው መኪኖች እንዳሉ የሚናገርና መኪኖች ተደርድረው በቪዲዮ ምስል ላይ ማስታወቂያው ላይ የሚታይ ነበር። ይሁን እንጂ ድርጅቱ አንድም መኪና ከውጭ አለማስገባቱ በመረጋገጡ በሐሰተኛ ማስታወቂያ ህብረተሰቡ እንዲያምነውና ዙና ትሬዲንግ ያለ አግባብ 58 ሚሊዮን ብር እንዲሰበስብ ምክንያት ሆኗል። ኢቢኤስ እና ኢቲቪ በሚዲያ ተቋማቱ ባሰራጩት ማስታወቂያ ፍርድ ቤቱ ተጠያቂ አድርጓቸዋል። በመሆኑም ኢቢሲ እና ኢቢኤስ የማስታወቂያ ብሮድካስት ህጉን በመተላለፋቸው በአሳሳች ማስታወቂያ በሚል ሸማቾች እንዲታለሉ በማድረግ ከውል ውጭ ያለ ኃላፊነት መሰረት በማድረግ በቀረበባቸው ክስ የዋናውን ክስ 1/4 ወይም ከ2 ሚሊዮን ብር በላይ ባልተነጣጠለ ኃላፊነት እንዲከፍሉ ተወስኖባቸዋል። በማስታወቂያ ህጉ መሰረት ማስታወቂያ እየተሰራለት ለእይታ የሚበቃው ቁስ በህጋዊ መንገድ ስለመገዛቱና የኢትዮጵያን ደረጃ የሚያሟላ ስለመሆኑ ማረጋገጥም የማስታወቂያ ሰሪውና አሰራጭ የማስታወቂያውን የሚያሰራጨው ድርጅት ኃላፊነት ነው ይላል። አብራችሁ ስለነበራችሁ በጣም አድርገን እናመሰግናለን። የተለያዩ ሰበር መረጃዎችን፣ ዜናዎችን፣ አዝናኝና አስተማሪ ቁም ነገር ያዘሉ ቪዲዮዎችን ለማግኘት የማለዳ ሚዲያ የዩቲዩብ ቻናልን ሰብስክራይብ አድርጉ፣ ታተርፋላችሁ። አብራችሁ ስለነበራችሁ መልካም ቀን፣ መልካም ጊዜ። እናመሰግናለን። ቤታችን ሽጠን ንብረታችን አውድመን ልጆቻችን ጦማቸው ተደፍተው እነዚህ ከተለያዩ የሀገሪቱ ክፍሎች ከ1.2 ሚሊዮን ብር በላይ በሆነ ውጪ ከዙና ትሬዲንግ ኃላፊነት የተወሰነ የግል ማህበር ገልባጭ ተሽከርካሪዎችን ገዝተው ለመረከብ ውል ፈጽመው ትልማቸው ባጭር የቀረባቸው ናቸው። ተዘርፈናል፣ ህግ አንድ ይበለን ሲሉ ወደ ጣቢያችን በመምጣት ደረሰብን የሚሉትን በደል ገልጸውልናል። የደረሰብኝ ነገር ምንድን ነው? ከዚህ በፊት ዙና ከሚባል ድርጅት ገልባጭ መኪና ለመግዛት ውል ተዋውዬ ነበረ። ግን በተዋዋልኩት ውል መሰረት ብጠብቅም እስካሁን ድረስ አመት አልፎኛል። ምንም አይነት የማገኘው እንትን የለም። የሚያቀርብልን ምክንያት ሁልጊዜ አንድ አይነት ነው። በባንክ 675 ሺህ ብር ከፈልኩ። ከዛ ይመጣል ብለው 3 ወር 75 ቀን አሉኝ፣ 90 ቀን አሉኝ፣ ገና መልሰውን ቀጠሩኝ። አሁን ተቀበልና አሉኝ። መጣው ስመጣ ቢሮቸውን ዘጉ፣ ራሳቸውን ጠፉ። የሚደርሰን በስልሳ ቀን ውስጥ ነው የምናደርስላቸው አሉ። 60 ቀን ሞላ ስንጠይቃቸው 15 ቀን ጭማሪ አሉ። ጠየቅናቸው። አሁን መጨረሻ ላይ ትላንትና ነው ትላንት ወደ ስንደውል ኑ ቶሎ ሰውየው ይገባልና ንብረቱም ገብቷል ኑና ውሰዱ አሉ። አሁን ለመውሰድ ስንመጣ ቢሮቸው ዝግ ነው። ይህንን ገንዘብ ስትከፍሉ የድርጅቱን ህጋዊነት እንዴት አረጋግጣችሁ የሚለው ጥያቄ ማንስተንላችኋል። ፍቃዱ አሳይቶኛል። የተፈቀደ መንግስት ተፈቀደለትን ከመንግስት ተነጋግሮ ስራ እንደጀመረ 2-3 ቢሮ ከፍቶ ስራ እንደጀመረ ሁሉ አስረዱኝ። ሁሉንም ካስረዱኝ በኋላ እኔ በቃ የዛኔ ነው ህጋዊ ከሆነ በኋላ ያመጣልኛ ይሰጠኛል ብዬ ነው የገባሁበት። ፍቃዱ ራሱ ተለጥፎ ነው ያለው። ፕላስ በዛ ላይ ደግሞ እያንዳንዱን የማሽኑንም የመኪናዎችንም ምኑ ፎቶ ይዞ ነው። ገበያ እኮ ነው እንዳለ ቢሮ እኮ ነው፣ ትልቅ ቢሮ እኮ ነው።
ከንግድ ሚኒስቴር ንግድ ፍቃድ አለው፣ የታደሰ ንግድ ፍቃድ አለው። ግድግዳው ላይ ተለጥፈዋል። ተሽከርካሪዎችን ለመረከብ ውለታ የገባችሁበት ቀነ ገደብ ሲጠናቀቅ ጥርጣሬ ገብቷችሁ ለሚመለከተው አካል እንዴት አላሳወቃችሁም የሚለው ሌላኛው ያነሳንላቸው ጥያቄ ነው። በፊት አምስተኛ ፎቅ እኛ ስንከፍል አንድ ቢሮ ብቻ ነበር የነበረው። ሁለት ቢሮ አረገ። ወደ ቃሊቲ ወርቁ ሰፈር አካባቢ የመኪና ማራገፊያ መጋዘን ምናምን ብሎ ያን ሁሉ ተከራይቶ ኢትዮ ቴሌኮም ስልክ እንዲገባለት እንትን ያለው ነው መኪኖች የሚገቡበት እንዲህ ኢንፎርሜሽን እንትን እያልኩኝ ይሄው ያለው ብሎ ያን ያሳየናል። ከዛ እኛ መጨረሻ ወደ ክስ ልንሄድ ነው ስንለው የመጨረሻ ብለው ሁለተኛ ደብዳቤ ሰጠን። ያንን ደብዳቤ ይዘን በተባለው ቀን ስንመጣ ሰውየው ከሀገር የለም፣ ቢሮ ተዘግቶ ጠፍቷል። አንደኛ ከሀገር ካሉ ገበያዎች ላይ የሞቶ ሺ ቅናሽ የሚል ማስታወቂያ ነው የለቀቀው። በዚህ ማስታወቂያ መሰረት ደግሞ ቢሮ ውስጥ ላይ ስንገባም የተለያዩ የመኪና የማሽን የተለያዩ ነገሮች ላይ በፎቶግራፍ ተደግፎ እዛ ጋር አስቀምጠዋል። ከዛ እነዚህ ነገሮች ሲስተም በመጠቀም ኢቭን ሰራተኞቹም ስትገባ በጣም ኮርስ የወሰዱ ሰራተኞች ናቸው። እነርሱ እንደገለጹልን ዞና ትሬዲንግ የንግድ ምዝገባ አካሂዷል ወይ የሚለውን ለማረጋገጥም ወደ ንግድ ሚኒስቴር አቅንተናል። ከሚኒስቴሩ ያገኘነው መረጃ እንደሚያስረዳው ዞና ትሬዲንግ በአቶ ዘሪሁን ጌታሰው ወልደ አረጋይ ስራ አስኪያጅነት በንግድ ሚኒስቴር የኮንስትራክሽንና ማሽነሪዎች መለዋወጫ መገልገያዎች አስመጪ፣ ያገለግሉ ተሽከርካሪዎች አስመጪ፣ ጥራጥሬና የቅባት እህል ላኪን ጨምሮ የውሃ ጉድጓድ ቁፋሮ ግንባታና ጠረጋ ፍቃድ አግኝቷል። የጥራጥሬውና የአገልግሎት ተሽከርካሪዎች አስመጪ የሚሉ የንግድ ፍቃዶች እስከ ማደሻ ወቅቱ ጥር 2008 ታድሰዋል። ህጋዊነታቸውም በዚህ መልኩ ተመሳክሯል። ተበዳዮቹ እንደሚሉት ዞና ትሬዲንግ ተከራይቶ የነበረባቸውን ቢሮዎች ለማየት በተለምዶ 22 እየተባለ ወደሚጠራው አካባቢ አቅንተ እንደተመለከትነው ቢሮዎቹ ተቆልፈዋል። የአዲስ አበባ ፖሊስ ኮሚሽን በጉዳዩ ላይ ምርመራ መጀመሩን ማረጋግጦልናል። የእነዚህን 51 ሰዎች ቃላቸውን ወስደው ያላቸውን ሰነድ በመረከብ ምርመራውን ጀምረዋል። ምርመራውን እያጣራን ነው ያለ ነው። እንግዲህ በዚህ ሂደት ላይ ነው ምርመራው እየተሰራ ያለው። ሚኒመም 650 ሺህ ነው፣ ማክሲመም 750 ሺህ ነው እስካሁን ቀርቦ ቆዩ በሰጡት። ስለዚህ የእነዚህ 51 ሰዎች ሲደመር ወደ 50 ሚሊዮን የሚጠጋ ነው የሚሆነው። ተፈላጊዎችን ለህግ በማቅረቡ በኩል በፌዴራል ፖሊስ ወንጀል ምርመራ ዘርፍ የኢንተርፖልና ዓለም አቀፍ የፖሊስ ትብብር ዳይሬክቶሬትም ከአዲስ አበባ ፖሊስ ኮሚሽን ምርመራው ተሟልቶ እንደቀረበለት የድርሻውን እንደሚወጣ አስታውቋል።